ኢትዮጵያ ኢንሳይት ያጋራው ትግራይን አዲስቷ ቢያፍራ የማድረግ ዘመቻ የሚገልጸው መረጃ በበርካቶች ትኩረት አግኝቷል። መረጃው እንደሚለው በናይጄሪያ የቢያፍራ ብሔረሰብ ላይ የደረሰው ዘግናኝ ግፍና ጭፍጨፋ አሁን በትግራይ ህዝብ ላይ እየተፈጸመ ካለው ጄኖሳይድ ጋር የሚመሳሰል መሆኑን ነው በስፋት የዳሰሰው። ተጨባጭ ማሳያዎችንም አንስቷል። ዓለም አቀፉ ማህበረሰብ ካለፈው ስህተቱ ተምሮ አፋጣኝ መቋጫ ለማድረግ ሚናውን ካልተወጣ ትግራይ አዲስቷ ቢያፍራ ትሆናለች የሚል ስጋትም አስቀምጧል መረጃው። በርካቶች ታዲያ ይህንን መረጃ የተቀባበሉ ሲሆኑ በትግራይ ህዝብ ላይ የደረሰውን ግፍ በውስን መልኩ ያንጸባረቀ፣ የፋሽስቱን ቡድን ሰላም ጠል አካሄድ ሊፈጥር የሚችለውን እልቂት ያጋለጠ በማለትም ተጋርተውታል። ዓለም አቀፍ የትግራይ ምሁራን ማህበር በወቅታዊ ጉዳዮች ላይ መግለጫ አውጥቷል። በተለይ የአፍሪካ ህብረትና ህብረቱ ለሰላም ውይይት የሾማቸው ኦሊሰጉን ኦባሳንጆ ያሳዩት አቋም የታሰበውን ሰላም አያመጣም ብሏል በመግለጫው። ከምንም በላይ የኤርትራ ሰራዊት በትግራይ ህዝብ ላይ ጄኖሳይድ ፈጽሞ ሳለ ህብረቱ ምንም አይነት አስተያየት ሰጥቶ አያውቅም። በሰላም ሂደቱ ላይ ኤርትራ ትሳተፍ የሚለው ፍላጎቱ ገለልተኛ አደራዳሪ እንዳልሆነ ያረጋግጣል ያለ ሲሆን፣ ህብረቱ ገለልተኛነቱን በተግባር ሊያሳይና የታሰበው የሰላም ድርድር ስኬታማ እንዲሆን በተጨባጭ ሊሰራ ይገባል ብሏል። ይህን መግለጫ ታዲያ በርካቶች በማህበራዊ ሚዲያ እየተጋሩ ለመላው ዓለም እንዲዳረስ ሲያደርጉ ተመልክተናል። በአይደር ሪፈራል ሆስፒታል የሜዲካል ዶክተር የሆነው ፋሲካ አምደ ስላሴ የትግራይ ዶክተሮች እያበረከቱት ያለውን አስተዋጽኦ አስመልክቶ መረጃ አጋርቷል። በትግራይ ያሉ ዶክተሮች ከአንድ ዓመት በላይ ምንም አይነት ደሞዝ ሳይከፈላቸው የመድኃኒት እጥረትና የምግብ እጦትን ተቋቁመው ለህብረተሰቡ የተቻላቸውን አገልግሎት እየሰጡ እንደሆኑ ጠቁሟል። ነገ የተሻለ ነገር ይኖራል በማለትም ህዝባቸውን በቅንነት ለማገልገል ሙያቸውን አክብረው እየተንቀሳቀሱ መሆናቸውን የገለጸ ሲሆን በርካቶች የዶክተሮችን ጥረት በማድነቅ መረጃውን ተጋርተውታል። ኦሉዋዳ ሚሎላ የተባለው ጋዜጠኛ ለናይጄሪያው ኤፍአይጄ የተሰኘው ጋዜጣ ይጽፋል። ይህ ጋዜጠኛ ታዲያ በትግራይ ህዝብ ላይ እየቀጠለ ያለውን ጄኖሳይድ አስመልክቶ ሰፋ ያለ ሀተታ አሳትሟል። ጦርነቱ ህግ ማስከበር ቢባልም የትግራይን ህዝብ የማጥፋት ይፋ የሆነ አጀንዳ እንዳለው ጋዜጠኛው አመላክቷል። በትግራይ ህዝብ ላይ የተከፈተው ጦርነት ፋሽስቱ አብይ አህመድ የውጭ ኃይሎችን የጋበዘበት በመሆኑ የውክልና ጦርነት ነው ሲል ሀተታው ላይ ገልጿል። በርካቶች ታዲያ በትግራይ ህዝብ ላይ እጅግ ዘግናኝ ግፍና መከራ የደረሰው የውክልና ጦርነት በመሆኑ ነው እያሉ መረጃውን እየተጋሩት ውለዋል። የአውሮፓ ህብረት ምክትል ፕሬዚደንት የሆኑት ጆሴፍ ቦሬል በኢትዮጵያ የሰላም ድርድር ለማካሄድና የትግራይ ጄኖሳይድ ለማስቆም ጊዜው አሁን ነው ሲሉ የሰጡት አስተያየት አሁንም ድረስ አነጋጋሪነቱን ቀጥሏል። በትግራይ ህዝብ ላይ የተከፈተውና አሁን በመላ ሀገሪቱ የቀጠለው ደም አፋሳሽ ጦርነት የትግራይ ህዝብና የአፍሪካ ቀንድ ላይ አሉታዊ ተጽዕኖ አሳድሯል ያሉት ጆሴፍ ቦሬል ይህ እልቂት እንዲያበቃ የታሰበው ድርድር በአፋጣኝ መጀመር አለበት ብለዋል። በርካቶች ታዲያ የምክትል ፕሬዚደንቱን ሀሳብ በመደገፍ ዘላቂ ሰላም እንዲመጣ ህብረቱ የጀመረውን ጫና እንዲቀጥልበት በመጠየቅ መረጃውን እየተጋሩት ይገኛሉ። ስንቀጥል የአውሮፓ ህብረት እንመለከታለን። የአውሮፓ ህብረት ከኢትዮጵያ ጋር የነበረውን ግንኙነት ለመቀጠል ከትግራይ ጄኖሳይድ ጋር ተያይዞ ቅድመ ሁኔታዎችን ማስቀመጡ ይታወሳል። ሆኖም ፋሽስቱ ቡድን ህብረቱ ያስቀመጣቸውን ቅድመ ሁኔታዎች ማስተካከልና መተግበር እንዳልቻለ ተመላክቷል። በድርድር ላይ የተመሰረተ ተኩስ ማቆም፣ የኤርትራ ወታደሮች መውጣት፣ ያልተገደበ ሰብአዊ እርዳታ ማዳረስ እንዲሁም የተቋረጡ መሰረታዊ አገልግሎቶችን ማስጀመር የሚሉ ናቸው ቅድመ ሁኔታዎቹ። እነዚህ ቅድመ ሁኔታዎች ታዲያ አሁንም ድረስ ስላልተተገበሩ ህብረቱ የኢትዮጵያን አጋርነት ለመመለስ እንደማይችል ተገልጿል። በርካታ ዓለም አቀፍ ሚዲያዎች ይህን ዘገባ ያወጡት ሲሆኑ የአውሮፓ ህብረት ጦርነቱን በሰላም ለመቋጨት ያለውን ቁርጠኛነት እያደነቁትም ይገኛሉ። ከገጠራማ የአድዋ አካባቢ ተወልዳ አሁን ላይ በአሜሪካ ታዋቂ ዶክተርና የሞዴሊንግ ባለሙያ የሆነችዋ ትግራዊቲ ማዕረግ ማጊ በጠንካራነቷ አርአያ መሆን እንደምትፈልግ ተናግራለች። ከትግራይ አልፎ እስከ ደቡብ ክልል ድረስ ለተቸገሩ የገጠር ሴቶች ጫማ የሚለግስ ማይሹ ዩርሹ ማለትም የኔ ጫማ ያንቺ ጫማ የተሰኘ የበጎ አድራጎት ድርጅት አቋቁማለች። ሆኖም በጄኖሳይዱ ምክንያት ለትግራይ ሴቶች እርዳታ ማድረስ አልቻለችም። በዚህም ለከፍተኛ ጭንቀት እንደተጋለጠች ነው የምትገልጸው። ሆኖም ሌሎችን ለማገዝ የእሷ ብርታት ወሳኝ በመሆኑ ራሷን በተለያዩ የበጎ አድራጎት ስራዎች እንደጠመደች ለቢቢሲ ተናግራለች። በጠንካራነቷ ለሌሎች አርአያ ለመሆን እንደምትፈልግ የገለጸች ሲሆን በርካቶች የበርቺ አስተያየቶችን አስፍረውበታል። የአሜሪካ መንግስት እርዳታ ድርጅት ዩኤስኤአይዲ ምንም እንኳ ቢዘገይም እጅግ ውስን ማዳበሪያ ለተወሰኑ የትግራይ አርሶ አደሮች አከፋፍሏል። የማከፋፈሉን ሂደት ለየት የሚያደርገው ታዲያ በነዳጅ እጥረት ምክንያት አርሶ አደሩ የተቀበለውን ማዳበሪያ እንደ ግመልና አህያ ባሉ እንስሶች ጭኖ ለማጓጓዝ መገደዱ ነው። በርካቶች ታዲያ ይህ ሁኔታ አፋጣኝ መፍትሄ እንዲሰጠው በመጠየቅ መረጃውን እየተቀባበሉት ተመልክተናል። ለዛሬ የመራረጥናቸው የማህበራዊ ሚዲያ መረጃዎች እነዚህን ይመስላሉ።